ዋልታ ለሶስት አስርታት ለተጠጋ እድሜ ያህል ከተመልካቾቹ ጋር ቆይቷል። በዚህ ቆይታው ድፍን ኢትዮጵያን ዞሮ ልዩ ልዩ ፕሮግራሞችን ሰርቷል። ፕሮግራሞቹ ከዕለታዊ ዝግጅትነታቸው ባሻገር ታሪክ ሆነው በምታዩት መልኩ ይሰነዳሉ። ይሄ ጀላ የምትመለከቱት ዘጋቢ ፊልም ከዓመታት በፊት ዋልታ የሐይቅ ዳር ፈርጥ በሚል ርዕስ ስለ ሐዋሳ ከተማ የሰራው ስራው ነው። የፍቅር ከተማ የአብሮነትና የመቻቻል መዲና የብሔር ብሔረሰቦችና ሕዝቦች መናኸሪያ ሐዋሳ በዚህ ስራው የወቅቱ ባልደረቦቻችን የሐዋሳ ከተማን የቱሪስት መዳረሻዎች በሚገባ ዳሰውበት ነበር። በዳሰሳቸው መሃል ያገኙአቸውን ያገር ውስጥና የውጭ ጎብኚዎችን አነጋግረውበት ነበር። በተፈጥሮ በታምላክ ያደለሽ የማትጠገቢ ሐዋሳ እንዴት ነሽ? ሐዋሳ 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 It's a very beautiful city. This is my first time here and the lake is very nice. It's nice to have a body of water. I think the rest of the country is landlocked, so to see open water is very nice. የታቦርና ያላሙራ ተራሮች የሐዋሳ ድንቅ ተፈጥሯዊ ስፍራዎች ናቸው። በተራራዎቹ አናት ላይ ለወጣ ለማንኛውም ሰው የሐዋሳ ከተማን ተፈጥሯዊ ውበት አረንጓዴነትና የመሰረተ ልማት አውታሮች ብሎም ሁለንተናዊ ገጽታዎቿን ፍንተው ብሎ ለማየት እድልን ይፈጥርለታል። የዛሬዋ ባልደረባ ሄብሮን ዋልታው የቀደሙ ባልደረቦቿን ዱካ ተከትላ አሁን ሐዋሳ ትገኛለች። ያኔ በዘጋቢ ፊልማችን ከዓመታት በፊት የዳሰስናት ሐዋሳ አሁን በምን ሁኔታ ላይ ትገኛለች? ሄብሮን ዋልታው እንደሚከተለው ታስቃኘናለች። ሐዋሳ ከተማ ላይ ተገኝተናል። እንግዲህ ከዚህ ሁሉ አመታት በኋላ ሐዋሳ ከተማ ምን አይነት ለውጦችን አስመዘገበች፣ በምን ደረጃ ላይ ትገኛለች የሚለውን እንግዲህ ለናስቃኛችሁ እዚህ ሐዋሳ ከተማ ላይ ተገኝተናል። ድሮና ዘንድሮ ልናነጻጽር እዚህ ተገኝተናል። ሐዋሳን እንቃኛለን። አብራችሁን ጎብኙ። ሐዋሳ አሁን የምታዩት ውብና ድንቅ ልዩ ተሰጧችን የሆነችው ሐዋሳ በጂኦግራፊካል አቀማመጥ በሐይቅ ዙሪያውን የተከበበች እና በተራራ የተዋበች በልዩ ሁኔታ የተሰራች ከተማችን የዛኔ አሁን የምናየው ለውጦች የሉም። እዛ ታቦር ተራራ ላይ ወጥቶ ወደ ታች እይታ ሲደረግ በፊደል የተጻፈ ፕላን ነው የነበራት። ዛሬ እኮ ሁለተኛ አዲስ አበባ እኮ ነች ሐዋሳ። የአዲስ አበባ ሀብታሞች ቅዳሜና እሁድ መዝናኛቸው ሐዋሳ ነው። የተሰሩትን መዝናኛዎች ብታዋቸው የሚደነቅ ነው። አየሯም የተስማማ ነው። ህዝቧም ብሩክ ህዝብ ያለባት ነች። ሰውን ለይታ አታይም። ይሄ ከሌ ነው የከሌ ነው አትልም። ሐዋሳ እንግዲህ በተፈጥሮ ገጸ በረከቶች ከታደሉ ከተሞች መካከል አንዷ ነች። ይህም እንግዲህ በተለይ አሁን ሐዋሳ ያላትን ገጽታ ስንመለከት በፊትና አሁን የተፈጥሮ ገጽታዋን የቱሪስት መስህቧን ሳትለቅ እንዲህ ባማረ መልኩ የሁሉ መሰባሰቢያ የሁሉ የቱሪስት መዳረሻ እንደሆነች ተመልክተን እንደ ተወላጅም እንደ ኗሪም እኔ ለራሴ ተአምር ነው የሆነብኝ። ተወልጄ ያደኩት ፒያሳ ነው። ያኔ ከፒያሳ ውጪ ሐዋሳን ማሰብ የማይቻልበት ከየትም አካባቢ ያለው ሰው ራሱ ለመዝናናትም ምን ለማለትም የሚመጣባት ፒያሳ ብቻ ነበር። አሁን ግን ብዙ ፒያሳዎች አሉ።
ሐዋሳ ውስጥ ብዙ መዝናኛዎች አሉ። ለነዋሪዎቿ ምቹ ሆናለች። የሐይቅ ሳለ የተራራዎች እስካሉ ይህን ለምለም አገሪቱ እያለች ጦሟን አታድርም። ከመሬት የሚበቅሉ እንሰቶች አሉ። ወርቅ ይበላል። ቡና አላት። ማር አላት። ሐዋሳ አስታራቂ ሰውን አቃፊ ነች። በጣም ውብ ድንቅ ነች። እንግዲህ እንደተመለከታችሁት ሐዋሳ ድሮና ዘንድሮ አሁን ላይ ምን ትመስላለች የሚለውን እንደዚህ ባለ መልኩ ቃኘን። እዚህ ላይ ያበቃን። ሐዋሳ ድሮና ዘንድሮ በህንፃዎቿ፣ በመሰረተ ልማቷ እንዲሁም ደግሞ በኑሮ ዘይቤዋ ጭምር የተለየች ዘመናዊነትን ከተፈጥሮ ጋር አዋህዳ አሁን ላይ የደረሰች ከተማ መሆኗን ተመልክተናል። እኛ እንግዲህ ሐዋሳ ላይ ተገኝተን የነበረን ቆይታ ጉብኝታችን ይህን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን።